አባት ልጅነት ተበጠረቁት አንቺ ከተማ ለውነት እንዳትታዘዢ አዚም ያደረገብሽ ማን ነው? ክቡር ፍርድ ቤት፣ ደንበኛዬ ላይ ያገኘሁባቸው ነገር አለ፣ እሱም መናገር እፈልጋለሁ። ምንም እንኳን ለሳቸው ጠበቃ እንደሆን ቢቀጥሩኝም ያቀረቧቸው መረጃዎች በሙሉ የሐሰት እንደሆኑ ስላረጋገጥኩ ፍርድ ቤቱ እነዚህን መረጃዎች የሐሰትና ፎርጅድ እንደሆኑ አረጋግጦ ፍርዱን እንዲሰጥ ስል በአክብሮት እጠይቃለሁ። አመሰግናለሁ። ወንድና ሴት በዚህ ሲያልፍ አላየሁ? እነሱ ኧረ መጣ። ይሄ ኮኖቹን ቢጠቁም የሚያስጨመድደው ደርሻለሁ። ታክሲ ውስጥ ነኝ። ሜክሲኮ አደባባይ ነኝ። እናቴ ትሙት። አቤት በጥራቃ ያማል እንዴ? አለ። አዎ ውሸት ስሰማ ያመኛ። እብድ እንካ እናግራታ። ውሸቱ ነው ቴንተር ሁለቴ ነው ያለው። ትራፊክ መጣ፣ ትራፊክ መጣ። ጎንበስ በሉ፣ ጎንበስ በሉ። ትርፍ ጭኗል። ወቀጥኝ ኩባክሽ። ቤቱን አከራይተው በበኪራይ ተሰቃዩ አይደል? ዶሮ ማነቄ መጮታ ወይ? እዛ ሰፈር ማይቀርብኝ፣ ይገሉብኛል። አዲስ አበባ ንቆ ልጆት በደንብ አድርጎ ነው ያስጎበኙት። አሰሳችኋት እኮ። ምን ይሻላል ታዲያ? ከሰው እንዳይነካካብኝ ሙሉ ግቢ ለሆስፒታሉም ቢሆን እዚህ ቀርቧል። ልጆት ጸባዩን ካልቀየረ እርሶ ቤት ሲቀይሩ ሊኖሩ ነው አይደል? ለማንኛውም አይጠፋም፣ እንፈልጋለን። ቶሎ በል ጎሽ፣ የኔ ልጅ አደራ። እሽ፣ ደህና ዋል። ማዘር፣ በዚሽ መድኃኒት ግዙለት። እሽ። አሁን ደህና ነው ማለት ደምም አልፈሰሰውም። አሁንም አለመደው ባይሆን ወደ ቤት ሶስተው እንዳይገሉብኝ እንደው እዚሁ አንድ ሁለት ቀን አልጋ ብሰጡልኝ። አልጋ የሚያስይዝምም አልታመመም። ባይሆን ሌላ ጊዜ ስመጣ እንዳረሽ በለጡ እባላለሁ። ዶክተር ሳምራዊት ያው እንደለመድኩት ላርጋ። አረ ሹገር ማሚ ፈጇቸው እኮ እናቱ ነኝ።
እናቱ ነኝ። እናቱ ነኝ። እናቱ ነኝ። እናቱ ነኝ። እናቱ ነኝ። እናቱ ነኝ። እናቱ ነኝ። ኧረ እናቱ ነኝ። መወጋት ልምዴ ነው። ምን ምን ቂጥ ነው? ሰሚ ወይ የኔ ቆንጆ ምን ነው? አይ ይሄ እየተደበደበ የሚመጣው ልጅ መርፌ ሎጋው ነበር። የቱ ጋር ሎጋው? የቱ ጋር ሎጋው ማለት የሚወጋበት ቦታው ላይ ነው? አረ ምንም ቦታ የለም እንዳለ ተበድሶ ተበድሶ ጠባሳ ብቻ ነው የቀረው። የጩቤው አይበቃ ደሞ መርፌን በግሩፕ ልወጋ? በግሩፕ ለመወጋትም ቦታ በተገኘ። የሆነ ፍንጥርጣሪ ፈንጂ አደጋ ነገር አጋጥሟል። ከ60 የማያንሱ መርፌዎችና ከ10 የማይበልጡ ጩቤዎች አርፈውበታል። ግን ቢሆንም ለመርፌም የሚሆን ቦታ አይጠፋም። ፈልጉ። አየሁት እኮ። ምኑን ያየ ነው? ማይ ገብተን ነው እንጂ እኔ ቤት ከውጭ ሳይቆንደርኩት በቃ ጥሩ ነው። ዋናው እሱ ነው። ልጆት ጠበቃ መሆኑን ደላላው ነገር ይልበል። ያውም ተረቶ የማያውቅ ጠበቃ እንጂ። አይ ቆንጆ ምንም አይልም። ደህና ነው ማይ። እንዴ በጣም ቆንጆ ቤት ነው። እሺ ዛሬ መግባት እንችላለን? ትችላላችሁ። ሁሉም ነገር ተስተካክሏል። የህግ ባለሙያ ስፈልግ ነው የቆየሁት። ያው ዘመድ እንሆናለን። በደንብ እንጂ። በይሽ እንሂድ። ማይ ተረቶ የማያውቅ ጠበቃ ነው አለች። መቼም እናቱ ስለሆነች አላመንኳት። ስንት ነገር ነግሬዎት፣ በፍጹም ተረቶ የማያውቅ ጠበቃ ነው። ወደፊትም አይረታም። ያው አሜሪካ በሉት። ወዴን ነው ልጄ? እማዬ ትንሽ ወክል አድርግ፣ በዛው ሰፈሩንም ሊው ብዬ። አይ ሌላ ቀን ታየዋለህ፣ አርፈህ ቁጭ በል። ጭራሽ አስሮ ማስቀመጥ ነው የቀረሽ እኮ። በልሽ፣ ሰው እንዳይተናኮል፣ ከሰውም ጋር እንዳትጣላ። ችግር የለም እኔ በጥራቃ ያጋጥመኝ እንጂ አልጣለም። በጥራቃ እፎይ አልሰማ አለኝ እኮ። አሁንማ አንደበቱን ተዘጋ። ተረጋጉ ማዘርዬ። ለምን ግን ሱስም አመልም ካለበት ለምን አይመከርም? አይ እሱ እንኳን ምንም ሱስ የለበትም። እንደው ዝም ብሎ ከሰው ጋር ስለሚጋጭብኝ ነው እንጂ። መሳይ የመጣ ነው። አልገባችም በይው። እሺ ሳምሪ ልጅ፣ ዛሬም አልገባችም ልትይ ነው? ወይ አባባ ይሙት፣ ዛሬ አልመጣችም። ሸፍኝ ማለት ፈልጉ።
እኔ እኮ ተለይቻት መኖር ስለማልችል እኮ ቤተሰቦቼን አስከፍቼ ከቤተሰቦቼ ተነጥዬ ብቻዬን ከውጭ የቀረሁት። እሷ ግን ንገሪያት፣ ሁሌም ወዳታለሁ። የማደርገው ነገር ሁሉ የምኖረውም ለእሷ እነግራታለሁ። ግን አባባ እኮ አልመጣች። ሄሎ ማሚ። ይኸው ነው እንግዲህ እውነቱ ማለት። ለመሆኑ ጆሮ ይሰማል? ጉዳይ ነበረች። አሁን ልንገርህና ስሻልህ መላውን አንተ ታውቃለህ። ምን መሰለ፣ በዚህ ቤት ምክንያት የገዛ እህቴ ከሳኝ ክርክር ላይ ነኝ። ማስረጃዎች ሁሉ እኔ ጋ ነው ያሉት። ቤተሰብነት ብቻ ማስረጃ ሆኖ አጓተቱብኝ። እስከዛው እያብላላ አትቆይ። ማነውስ? መሳይ ነው። አናግሪ እንጂ ሴሚ። አመማት ብሎ ተጨንቆ ሼም ነው። እውነት ሼም። ደህና ነሽልኝ? አዎ ደህና ነኝ። እኔም እሱን ነው የምፈልገው። እኔን እንኳን አልሰማብኝሻል። ምናልባት እሱን ከሰማሽ። ማነውሱ? አንድዬ ፈጣሪያችን፣ አሁን ቤተክርስቲያን ያለው አደረጉ ወንዞች ተስፋዬ እሱ ብቻ ነው። ደጁ ተንበርክኬ ስማጸን አድራለሁ። ከብዙዎች አሁን ወደ ቤት ግባና ነገ እናወራለን። አንቺ ካዘዝሽኝ ምንም የማላደርገው ነገር የለም። እያዘዝኩ አይደለም፣ መግባት ስላለብን ነው። እሺ፣ እግዚአብሔር መራራቱን ይስጥልኝ። እሺ ደስና ይከባል። ሃኒ መዝሙረ ዳዊት መዝሙር መጣው። ተጣጥቤ ልግባ ብዬ እኮ ነው። በአሁን ጊዜ መጠጥ ቤት እንጂ ቤተክርስቲያን የሚያምሽ ባል ከየት ይመጣል? ቤተክርስቲያን ሲያስቀድስ ቢያድር ከሷ ካልገጠመ ምን ይሰራል? ስታይሉ እንዳለ ብራንድ ነው፣ ሽቶ ብራንድ። ይልቅ ካመለጠሽ እንዳታዝኝ ማሚዬ። በቃ እኔ ልሂድ ይሻላል። እኔ እኮ በስታይልም በሙድም የምትመቻችሁ ስለመሰለኝ ነው እንጂ ላስጨንቅሽ ፈልጌ አይደለም። ሴሚ። ምን ነው? ምን እባክሽ? ያውን በዴ በሽተኛ መቶብሻል። ማን ነው እሱ እየተደበደበ የሚመጣው? ያ ቂጡ። አሁን ለጊዜው ደህና ነህ። በዚህ ባህሪ የምትቀጥል ከሆነ ግን አይደለም አፍህ፣ ህይወትም ሊዘጋ ይችላል። መቼ ምንም አታስብም። ቆይ እናት አያሳዝኑ? እኔ ደግሞ ላውራ? አንተ ከራስህ ጋር አውራ፣ ለእናት ግን አስብላቸው። ደህና ነች ማዘር? ጥሩ ነው ማዘርዬ። ማዘርዬ እርሶም ተሰቃዩ አይደል? እሱ ብቻ ሰላም ይሆንልኝ። ግድ የለም፣ አንቺን የመሰለች ተባረከች ዶክተር አግኝቼ ምን ሆናል? ማዘር ግን ይቅርታና፣ መጠጥም ሱስም ካለበት በህክምና ሊስተካከል ይችላል። የምን የመጠጥ ሱስ ማለት? እርሶም ያሳዝናሉ በጣም። እሱ ይሆናል እንግዲህ ከሰዎች ጋር የሚያጋጨው። እረ እሱ ምንም ሱስ የለበትም።
እግዚአብሔር ይመስገን። የሚያጋጨው ሌላ ነው። አይ የእናት ነገር መቼም። እሺ ልጄ ሙች፣ ይኸው ሙች። እሱ ምንም ሱስ የለበት። ታዲያ ምንድን ነው? እሱ ሀቀኛ በመሆኑ ውሸት አይቶ ስለሚያልፍ ስለሚያጋልጣቸው ነው የሚደበድበው። እሱ ለጠብ ጊዜም የለው። በቃ ይሄ ነው። አዎ ሀገር የመሰከረለት ሀቀኛ ጠበቃ ነው። በዚህ ባህሪው ምክንያት እውነቱ ብለው ቅጽል ስም አወጡለት። ግን እሱም ከማጋለጥ አይመለስ፣ እነሱም ከመደብደብ አይመለሱ። ይሄው ነው ልጄ። ሰውን ግን ሳያውቁ መገመት ልክ አይደለም። እውነት ስለሚናገር ብቻ የሚደበደብን ሰው ዱርዬ እያለን። እሱማ ግን እሱም ልክ አይደለም። እንዴት? ውሸትማ በላይፍ ውስጥ ግድ ነው። የኔ ላይፍ ይህ ከፍቅረኛ ጋር የተጣላሁት በእውነት ምክንያት። በእውነት ማለት? ፍቅረኛ ቺት ያደረግብኝ ነበር። ለካን ያላቅልሽም በሰላም በፍቅር እንኖር ነበር። ከዚያ አንድ ቀን ስቅስቅ ብሎ እያለቀሰ ጠጥቼ ተሳስቼ ቺት አድርጌብሻለሁ አይለኝ መሰለሽ? ደፋር። አስደንጋጭ ነው። መናገሩ ግን ይገርማል። መናገሩ ይገርማል። መናገሩ አይደል እንዲ ያለያየን። ሳይነግርሽ ቺት እያደረገብሽ ቢኖር ኖሮ ትቀበዩ ነበር? አዋ እኔ እውነቱን አልስማው እንጂ ችግር አልነበረውም። ችግሩን የሚፈጥረው እውነቱን መስማቴ ነው። ስለዚህ እውነት ያጣላል ማለት ነው። የኔ ንግስት፣ በተጠጋውሽ ቁጥር እየሸሸሽ ነው አውቃለሁ፣ ግን ፍቅሬን ያንቺ ችላ ማለት አያቆመውም። ብዙ አልጨቀጭቅሽም፣ ነገር ግን ተረጂኝ። እቁቡን ብቻዬን መጣል አቅቶኝ አይደለም እቁብ እቁብ እምልሽ። እቁቡ ከአንቺ ጋር ያለኝን አንድነት የሚያረጋግጥልኝ የቀረኝ ብቸኛ ተስፋ እሱ ስለሆነ ነው። ብዙ አልጨቅጭቅሽ፣ ሁሌም እወድሻለሁ። አሁንም ነገም ሁሌም ሰላም ሁኝልኝ። እንዳልኩ ከእህቴ ጋር የተሰጠኝ የኑዛዜ ወረቀት እኔ ጋር ብቻ ነው። ምን ባረግ ነው በቀላሉ ሳይንዛዛ ጨርሰ? እሺ አሁን የምፈልገው ስለዚች ወረቀት በደንብ እንዲያስረዱኝ ነው። ያው ለጠበቃ ምንም ነገር አይደበቅም። ችላም ደንዶች ትሆናለች። ይሄ ከስራ በኋላ ይደርሳል። አሁን የእህቱ አድራሻ የት ነው? ምን ቀረው ደግሞ? እኛ የእውነት አምላክ አለን፣ እሱ ሁሉን ያደርግልናል። አዎ ፈጣሪ መቼም ጥሎ አይጥልም። ታዲያ እዚህ ቁጭ ብላችሁ ምንድን ነው የምትጠብቁት? እውነት የምትመጣበትን ቀን ነው የምንጠብቀው። ትንሿ የሰናፍጭ እምነት ማለት ይቺ ናት። የቤተሰቡ የኑዛዜ ወረቀት ነው። ባለፈው እዛው ቻይና ድረስ አብራችሁ መሄዳችሁ ስለሚጠቅምህ በአሁኑ ብቻህን ነው የምትሄደው? አረ ችግር የለውም፣ ቀላል እኮ ነው። ሰዎቹንም 3000 ሸራ እንዲያዘጋጁ ነግረናቸዋል። እና በአሁኑ አንተ አትሄድም እያልሽ ነው? አዎ ሚስጥራ በጣም ጎበዝና ታማኝ ሰራተኛችን ነው። አንተም አረፍ ትላለህ፣ እኔም ብቸኝነቱ አያንገላታኝም። የፍላይቱና ሌሎች ነገሮች ልጨርስ፣ ሌላ ምትሉኝ ነገር አለ? መልካም ጉዞ። ሚስጥራ ተጠንቀቅ፣ ራስህን ጠብቅ። እሺ እሺ። ምን ነው በእናትሽ? ይሄ ገና አንድ ፍሬ ልጅ ነው። አንድ ነገር ቢሆንስ? እኔን ሳታማክሪ እንዴት ትወስኛለሽ? እሺ ሰላም። ሰላም ወደ ጉዳዩ ግቢለታ። የዚችኛዋን ወር ቶሎ ጨርሳት። ችግር የለውም ያው ስራዬ አይደል? ምን ያው ወደፊት እኮ ያንተው ነው አይደለም እንዴ መኩዬ? አደል? አዎ በቃ ከልጅቷ ተቀበላት። እሺ ቶሎ ላጥላጣ አርጋት። እሺ ፊውቸር አማች አይደለህ?
በኋላ ያንተ ነው ብለሽ የኔ ነው ይልና አጉል እንዳይገጥ። ምን አባሽ ደስሪ ይመጣል? አንሽ እንደላይ ብያል ነበር። ምራጢዳ ሂጅልኝ ወደዛ። አቶ እንደምሉ ተይቀር። አሁን እኮ አተታል በቂ ማስረጃዎች በእጃችን አሉ። ሂጅ ከዚህ ቆሻሻ። ወንድም አለ ፈጣሪ ልብ አሜን። እቺናት ወረቀቱ ጠቅጠቅ አርጋት እና ደግሞ ሳስረዳቸው እንዳይምታታብኝ ሂሳቡን በወረቀት ተጽፍልኛል እና ነገ ይግድ መውሰድ አለብኝ። መሳይ ሂሳብኮ ይፈልጋል። አቅልየው እኮ አይደለም በቃ እንዲፈጥን ስለፈለኩኝ ነው። ማፍጠኛውስ ሸጠመና ገራት ሻምላሲ ዶነት ቦታለ ዋልታስተም ለነሴ ይዘው የሄድከው ወረቀት ከእጅ ወጣ እንዴ? አዎ ለተበዳዮች ሰጥቷቸው። አንተ ውሻ ህይወትህን ነው የማጠፋው። ህይወቴ ለፈጣሪ ይችላል። ሸጠመና ገራት ሻምላሴ በእውነት ቦታለ ዋልሳሳም ለነፍሴ ሸጠመና ነገር ወደ እኔ ሳትሆን አትቀርብ ነፍሴ። ወደ እኔ ናት፣ ወደ እኔ ናት፣ ወደ እኔ ናት። ልጅ ያለ ገሉብኝ ነው ደብቂልኝ። እየተከተሉን ነው ልጅ ደብቂልኝ። እየተከተሉን ነው በዚህ በኩል ሌቦች ወይ ሙሸታሞች። ልገሉብኝ ነው። ይዘሽልኝ ጥፊ። ሂድ ለጌታ ሂድልኝ። ደብቂልኝ። ከነ ደሙ ከምትለብሰው ብዬ የሚያጠርኩኝ ተው ይደርቃል። ተባረኪ ልጅ፣ ፈጣሪ ብድርሽን ይክፈለው። ይህ እኮ ትልቅ ነገር አይደለም ማዘር። በእርግጥ ትልቅ ነገር አይደለም። ድሮ ለሰው ጥሩ ነገር ማድረግ እንደ ትልቅ ነገር አይቆጠርም፣ እንደ ግዴታ ነበር። አሁን ግን ሰው ሁሉ ስለተጨካከነ አንድ ጥሩ ነገር የሚያደርግ ሰው ሲገኝ እንደ ትልቅ ነገር ይቆጠራል። ያንተ ወሬ መቼም አይገባኝ። ኧረ በጣም ነው የሚገባው ማዘር። እናንተ ተተግባባችሁማ ጥሩ። በጣም ነው ደስ ያለኝ ልጅ። ተባረኩ። አሚን ማዘር፣ እኔም በጣም ደስ ብሎኛል። ምኑ ነው ደስ ያለሽ? ቢያንስ አንድ እውነተኛ ሰው ሴቭ እንዳደረግ ተሰምቶኛል። እውነትሽ ነው? አዎ፣ በዚህ ጊዜ እንዳንተ አይነት ሰው ማግኘት እኮ በጣም ከባድ ነው። ምነው ችግር አለ? ማንም አይረዳኝም። እብድ ነው ነው የሚሉት። አንተ መረዳት እኮ በጣም ቀላል። አይሽ ማን፣ አንቺ እንኳን እሷን ያህል አልተረዳሽም። ውሸት እንድለማመድ ነው የምታስብ። ምን ላድርግ ብቴ፣ ቢጨንቀኝ ነው። ሌላ ጊዜ ተገናኝተን እንጫወት። አንተ ማቴ እዚህ ነው የምታድረው? ይገሉብኛል አይደለም እንዴ ልጄ? እኮ አዎ እዚሁ ነው የምታድረው። ከዚች ቤት ንቅንቅ እንዳይ። ስራሽን ይባርክልሽ። መድኃኒዓለም ከአንቺ ጋር ብሩኩ። አረ በቃሽ እሜ፣ ቀኑ
ሁሉ ምርቃት ቢሮ ሄጄ ሳጣችሁ እኮ ነው ወደዚህ የመጣሁት። እንኳን መጣህ ጌታ አይደል እንዴ? አዎ ሱስ ልክ ነው። የሂሳቧን ነገር ጊዜ አልሰጠዋት ጨርሻታል። ታዲያ የትዳሩንም ነገር እንዲህ ብታፈጥነው ጥሩ አልነበር? እኔማ ደስ ይለኝ ነበር እሷ ናት እንጂ። አትፍዘዝ፣ ፈጠን አድርገው። የቤቷ የውጭ በር ቁልፍ አለህ አይደል? ምን ነው ሲያዩ አራዳ ትመስላለህ። አረ የገባኝ ነኝ። አለባበሱንም ብራንዱንም ታውቅበታለህ። ኦ ጎረምሳ እንዴት ነህ? አለን። ሰላም ነው? አለን አለን። ይኸው ሂሳቧን ጨርሻታለሁ። ጨረስከው? ጎበዝ ጎበዝ። አይ በጣም ጥሩ ጎብዝሃል። ኦኬ ኧረ ይሄ ነገር ችግር የለውም እኮ። በነፃ አልሰጠውም ነው ልነሳ? ቢሆንም እኔ ገንዘብ ስቀበል በቃ ያራቀው እኮ እየመሰለው ነው። ተቀበል እንካሽ። ይህንንስ ቢሆን ከእሷው ጋር አይደል የምታጠፋው? እሱስ ልክ ነው። እሺ ነገሩ ነው እንጂ ድርጅቱስ ቢሆን ትንሽ የምሰራላቸው ሂሳብ ስላለች እኔ ወደዛው ብሄድ ይሻላል። እሺ ሰላሙ ነው። እሺ ቻው። ሃኒ ያንተ ነው አትበይ አላልኩሽም ነበር? ሃኒ ምን ነካህ? ጆካማ ግድ ነው። እሺ የተባለው ነገር ባይሆንስ? ያው ጆካ ነበር ይባላል። ወይ ጉድ። ምን ሆነ ነው? እንዴት እንደማክምሽ እያሰብኩ ነው። ግን እኮ አንቺ ሙልጭ አልሽ፣ በጥራቃ ነሽ። ኧረ እኔ አይደለሁም። ነሽ? እንዴት ስለማታውቀው ሰው በእርግጠኝነት ትናገራለህ? ያኔ አፌ ተይዞ አቃተኝ እንጂ ምስኪ ባፈቀረሽ የለችም አልገባችም እያልሽ ስትበጠረቂ በጆሮ ይሰምችሻል። አያሳዝንሽም? ትንሽ እሱ አይገባም። ይኸው ይህኔ አንድ ውሸት ዋሽተሽ እሷን ለመሸፈን ሌላ ውሸት እየቀጣጠልሽ ውሸት በውሸት ይውሽ። እንደሱ አይደለም ነው። ውሸት ነው ውሸትን እየወለደ ሲጎትትም ይኖራል። እውነት አውሪ። እውነት አንድ ናት፣ ሌላ ነገር አትጎትት። እውነት ነው። ብዙ ነገር አለ። ሕክምና ያስፈልገኛል። ሁሉም ሰው ያስፈልገዋል። በሰላም ተኝተሽ ማደር አትፈልጊም? እስቲ እስከ ዛሬ ድረስ ያወሸሻቸውን ውሸቶች አስቢ። አየሽ፣ አናትሽን ይበጠብጡታል፣ ሰላም አይሰጡሽም። በሐሳቤ ከተስማማሽ አንቺም ታክምኛለሽ እኔም ማክምሻለሁ። ደስ ይለኛል። በደንብ ተስማማሽ? ህክምና ያስፈልገኛል። ሙልጫል በጥራቃ ነኝ በይ። ህክምና ያስፈልገኛል ሙልጫል በጥራቃ በጥራቃ ነኝ። አሁን መተኛ ትችያለሽ። እኔ እዚህ ነው የምተኛው። ብርድ ልብስ አለኝ አላልሽም ነበር? ደግ ቸር ሩሩ እንድትባይ ነው። አሁን እኔ ሽንቴ መጥሮኝ ነበር የተነሳሁት። አስረሳሽ። ሽንት መቋጠር በዶክተር አገላለጽ የሚያመጣውን ነገር ብለሽል። አሁን እኔ እንዳልታመም እሸነዋለሁ።
አንቺም እንዳትታመሚ ውሸቶችሽን ሽኛቸው። ኢንፌክሽን እንዳይሆንብሽ። እኔ ብድሩ ስለደረኩ አይደለም መተኛ ምሽቶችን ሸልቻቸው። አንድ ጥያቄ ልጠይቅ። አሁን ለምሳሌ እውነትን እንዳቅ ወይም በእውነት እንዳምን ያደረከኝ አንተ ነህ። ያንተ ምክንያት ምንድን ነው? የኛ ያለው ነው ያፕሬዘ ፍልቀ። ሜሮን እኮ በእናትሽ ካር አክሲደንት ያው ሀፕን አረግ ዘኔ መረሻሉ እኮ በእናት ነገሬ ሰው ይገባል እየተባለ ነው። ኧረ እባክህ አፕሬዘ ፍል በል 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 በቃ እሺ ቻው ቻው። ሄሎ ብሮ ወዬ ድረስ መኪና አደጋ ምን ሳለ እንዳልሞት ድረስልኝ ወንድሜ። የት ሆስፒታል ነው ያለው? ሰፈር ሆስፒታል ነኝ ያለሁት። መጣው መጣው ወንድሜ ከእናታችን ወድ ጀምሮ አብረን አድገን ውሸት ግን አንተን ቀማኝ። ቃል ገባልሃለሁ የእውነት ጠበቃ ሆኜ ውሸትን ሳሳድድ እኖራለሁ። እሱ ወደ እውነተኛ ቦታ እንዲሄድ ምክንያት ሆንኩት። እሱ ደግሞ የውሸት ቦታ ላይ እኔ እውነተኛ ሆኜ እንድኖር ምክንያት ሆነኝ። ታይም ይህ ለኔ ምን ይል? አሁን አሁን ስንትና ስንት ንብረት እያለኝ ለማኝ ሆንኩ ያክል እየተሰማኝ ነው። ግን ፍቅራችንን ያጠናክርልናል ብዬ ስለማስብ ነው ይህንን ገንዘብ እየመጣው መወስዱ። ይህንን ገንዘብ ብቻዬን መክፈል አቅቶ ይመስለሽ? እኔ እኮ አልናገርም እንጂ እዚህ መሀል ቦሌ ላይ ግንባር የሆነ ቦታ ላይ ህንፃ እያስገነባው ነው። ከፊትሽ ይነጥለኝ? እኔ እኮ አልናገርም እንጂ የከተማው አይን አይን ቦታዎች ላይ አራት የንግድ ቦታዎችን አስተዳድራለሁ። ይሄ ጨለማ ይንጋልኝ? እኔ እኮ አልናገርም እንጂ አይዞ። ባልና ሚስት ከአንድ ወንዝ ይቀዳል አይደለም ይባለው። እኔና እሷ ግን የተለያየን ወንዞች ነው። ቢሆንም ግን ተራራውን ንጄም ቢሆን የተለያዩትን ወንዞች አቀላቅዬ አንድ አደርጋቸዋለሁ። ሚስ አንተ እኮ አንደ በተረቱ ነህ። ምን ዋጋ አለው? እሷ ጋር ሲሆን ይቆላለፋል። የዩኤንን ሂሳብ መስራት እንደ እሷ ፍቅር ከባድ አልሆነብኝ። አንድና አንድ እንደምርህ አንድ አምጣ የተባልኩኝ ያክል ነው ጭንቅላቴን ያሳመን። ግን በትዳር ውስጥ እኮ አንድ ሲደመር አንድ አንድ ነው እኮ። እሱን አይደለም ልሽ ይሄ እኔ ስልክ ነው፣ በዚህ ደውልልኝ። ይሄ ደግሞ ምግብ ባስፈለገ ሰዓት ደውልላቸው። መድኃኒትን ደግሞ አሁን ምግብ ከበላ በኋላ ና 8 ሰዓት ላይ ዋጥ፣ እንዳትረሳ። ከቤት መውጣት አይቻልም። ከቤት መውጣት አይቻልም? ታፍኝ ነው ትን
ልታክመኝ ይላክመ ተስማምተን እሺ በቃ እሺ ቻው ሳምሬ መጀመሪያ ሳይሽ እኮ ሌላ ሰው ነበር ይመስልሽ አልገባኝ ፊትሽን የተቀባሽውና የተሳልሽው ነገር አያምርብሽም ማታ ነበር የምታምሪ እሺ ዶክተር ቻው ደሞ በዚህ መልክሽ የሚያቆሽ ማታ ማታ ሳይውሽ እንዳይደናገሩ ይቅርብሽ የራስሽ ይሻልሻል አንድ መርፌው ጓት በጣም እኮ ነው የሚገርመው እኔ እንደደረስኩኝ እኮ ነው ሁለት አይሱዙ መኪና በር ላይ አቆሞ እቃዎቹን እየጫነ ሊኮበልልኝ ነበር ተበጠረቀው በእውነት ወጣቱ በጣም ነው የተበላሸ የሚሰራ የሚለፋ ወጣት እኮ ነው ያጣን ያለን እናንተ ፖሊሶችም ስራ በዛባችሁ እቺ ሀገር እኮ ከተማረው ህብረተሰብ ይልቅ የተማረረው ህብረተሰብ ነው የሚበዛባት በእነዚሁ በሌቦቹ ምክንያት እዩት እንደዚህ ሲስቅ ሀቀኛ ምንም ወንጀል የሌለበት ሰው አይመስልም? ጎበዝ ወንጀለኛው አይኑን አፍጥቷል። አንድ ሲደመራት አንድ ለማድረግ እየጣረ ያለ ሰው ነው። ደሞ እሱ አይናገርም እንጂ ብዙ ነገር አለ። አንቺ ግን ይሄን ሁሉ ነገር ነግሬሽ እንኳን ትንሽ ደንገጣት? ደወል Hello? Hello, Samurai. ታስር ያለው ፖሊስ ጣቢያ ነው ያለው። ምን? ከቤት እንዳትወጣ ቃል ገብተልኛል ነበር? እሺ መጣሁ። ይሄው እንደፈራሁት ራሱን ይሁን ነገር አደረገ አይደል? እሱ አይደለም በእናትሽ እውነቱ ነው። እጥ እና ለሱ ነው እንደዚህ የምትሆኝ? አዎ። እኔ እኮ የሚገርመኝ ሰው ለምንድን ነው ወደ ጭንቅላቱ ደና ነገር የማይመጣው? ሌብነት ውስጥ ስላለ ነው። እንዳየህ ሌባ ነው ያለው በህግ አምላክ ሌባ ነህ ይያልከኝ አላልኩም እና ለምን ዘመድ ነው ምናምን ብለህ አለማሰብ ገርሞኝ ይደባቂ ይኸውልሽ ሳምሪ እኔንም ተረጅኛ ምንም ማላቀው ሰው ቤትሽ ድረስ ሲሄድ በቃ በእናትህ ተው ይሄ ምንም ማውራት አልፈልግም እሺ ለምን እንደው ሆስፒታል ሆነሽ ሆስፒታል አይደለም ያልሽ በቃ ሻውን ተው ሌላ ቀን እናወራለን ኦኬ ለኔ ይሄ ኮድ የሚቀበኝ ቲንክ ኦኬ እንደዚህ ምጻዳ አይመስልም ማጽዳት ከተፈለገ ማይጸዳ ነገር ይል ቤትሽን እንዳጸዳ ይፈቅርሽልኝ ምን ያህል ግን ጭንቅላትሽ እንዳጸዳ እንድላልሰጠሽ ደሞ ምን አረኩ? ለልጁ ሆስፒታል ሆነሽ ሆስፒታል አይደለም ማለት ነው። እውነቱን ንገሪኝ ሆስፒታል ነበርሽ አልነበርሽም? ነበር ግን ምክንያት አለ። ውሸት ምክንያት የለው። አለው? የለው። አ ለሽ? ደስ ይለኛል። ወቀጡኝ እኮ ባክሽ እስቲ ከልጁ ጋር ያለሽን ግንኙነት ንገሪኝ ከመሰይ ጋር አስተዋወቀች ማሚ ነች ለሷ ስል ቀረብኩት ከዛ እቁብ ንግባ ብሎኝ አብረን ገባን የበር ሁሉ ቁልፍና ሰጥቻለሁ ተቀራረብን በመሃል ቤተሰቦች ወደ ውጭ ሀገር ሄዷል እሱ ግን ላንች ስላልሄድም አለ በጣም ደነገጥኩ
ለጊዜው ጓደኝነት እንጂ እንዲ መስዋዕትነት ከፍሮ አብሮኝ እንዲሆን አልፈለኩም ነበር። አንድ ይዷን ምን ላድርግ? በቃ በይሉንቱ አብሮ ቆዩ። አሁን ግን በጣም እየመረረኝ ነው። ምን ላድርግ? አንድ ይገብጭበታለሁ። ይሄው ነው በቃ። ስለዚህ ይሄ ጉዳይ መፈታት አለበት። እኔ ራሴ ፈታዋለሁ። መፍታት ማለት? እኔ ምን አማደለው ማታስ? የሚሰማህን በሙሉ ንገረኝ። በጣም እያሳመመችኝ ነው። የሚሰማህን በሙሉ ትነግራታለህ? እንዴት ነው አይሻል? የምን መፋጠጥ ነው? ውስጣችሁ ያለውን ትክክለኛ ስሜት አውሩት፣ ተንፍሱት። ስማ መሳይ፣ እኔ ላንተ ምንም አይነት የፍቅር ስሜት የለኝም። እስካሁንም ድረስ አብሬ ቆየሁት በይሉንታ ነበር። ስለዚህ በቃ ተወኝ። ያስጀመርኩን ቁብ ግን አላቋርጥም። ያንተ መሆን ግን አልችልም። ኖ አየሽ፣ ግልግል አየሽ፣ ረፍት። አይዞህ፣ አንተም ተንፍስ። ሽና፣ እኔ ይሄንን መቀበል አልችልም። እኔ ይሄንን መስማት አልችልም። ተው፣ ትገላገላለህ። ተንፍስ፣ ተው። እረፍት አለው አይደል? በጣም የሚገርም። ይሄ ቤት የእናንተ ቤት ነበር ማለት ነው? አዎ፣ ይወቁት ብለን ነው እንጂ እሱንም ተው ስንለው ነው የታሰረው። ብቻ ልጆ ስለከፈለልን ውለታ እሱ ፈጣሪ ይክፈለው። ለመሆኑ ገዳም ነው ያደገው? ገዳም ሰፈር፣ እዛም ኖር ያለው ምንም ያልዞርኩበት አለ። ብቻ እሱን ከሰማይ ፈጣሪ ለእኛ እንደ መልአክ የላከው ነው። ተመስገን። አንዴም ሳማር፣ አንዴም ከልብ ሳመሰግን የሰውን በሚጠብ ይሰጥ። ጊዜ ስጡንና ቤት ስናገኝ ይለቃል። አይንሽ ነገ ይበራል ቢሏት የዛሬን እንዴት አድሬ አለች። እኛ ዘመናችንን ሁሉ በጨለማ ውስጥ ነው ያለው። እንደው ዛሬ ቢበራልን ብርሃኑን ያበራልን ሰው ውጡና ሜዳ ላይ ሂዱ እንላለን። እናደርገው። ይሄ ቤት የእውነቱ ቤት። ተመስገን ተመስገን። እኔ እኮ አላምንህም። ለገበያ ሞል ነው የምታስበው? አልናገርም እንጂ ያው፣ እሷ ግን በየ15 ቀኑ የምትሰጠኝ ሽርፍራፊ ሳንቲም ነው የሚያሳስባት። ግን አልቀየማትም። ስሜታዊ ሆና በተናገረችኝ ነገርም አልረበሽም። እጠብቃታለሁ። ኦ ማይ ጋሽ ሚስ፣ አንተ የትልቅ አስተሳሰብ ባለቤት ነህ። ኤኒዌይስ ይህንን ሙሉ ጨርሼ ሰርፕራይዝ ላደርጋት ስለምፈልግ እንዳትነግራት። ፕሮሚስ፣ አንነግራት። ኦኬ፣ በቃ እንሂድ። ምን እያረክ ነው? ሕክምናዬን ጨርሻለሁ መሰለኝ። እና? እናማ ሰነፍ ዶክተር እንዳታረግኝ፣ ከእውነት ጋር ተሰልፈሽ ሁሌም ውሸትን እንደተጋፈጥሽ ኑሪ። እና ልትሄድ ነው? አዎ፣ የእኔ ዶክተር በሽተኛ የነበረች ተካክመናል። አመሰግናለሁ፣ እየመጣው ጠይቅሻለሁ። አትሂድ። ምክንያት? የቋጠርሻት ነገር አለች። ሽኛት። አዋለች። ሽኛት። እውነት?
አፍቅሬ ያለው እ እንድትለየኝ አልፈልግም። አንተ ምን ታስባለህ? ማፍቀር እኮ ትልቅ ጸጋ ነው። ግን ምን? ግን እኔ በዚህ መልኩ ለአንዲትም ደቂቃ አስቤሽ አላቅም። አዎ አዝናለሁ። ይኸው ነው። ግን እኮ አንቺ ሙልጭ አልሽ፣ በጥራቃ ነሽ። አንተ መረዳት እኮ በጣም ቀላል። ውሸቶቼን ስለሸነዋቸው በጥራቃ ነኝ። ግን እኔ በዚህ መልኩ ለአንዲትም ደቂቃ አስቤሽ አላቅም። ሳቅ ነው። አላምን እንዴ? ይኸውልሽ እንደዚህ ነው የሳቅኩት። ጥርሴ ይርጋ ግልፍጥ። ምንድን ነው እንደዚህ? ትዝታ እሜ፣ ትዝታ። ትዝታ? ሳምሪ ለካ ኮሜዲያን ነበረች። ናፍቃኛለች አትልም? ናፍቃኛለች እኮ። ምሄን ነው አለጋለኝ እኮ እባክሽ። አላኩ ከተናገርሽ በኋላ ቆጥሽ አይደል? ሜስን የመሰለ አዎ፣ ምን ይወጣለታል? እንደውም የከተማዋ ግንባር የሆነ ቦታ ላይ ህንፃ እየገነባልሽ ነው። አደራ ምንም አልሰማሽም አሉ። ሰርፕራይዝ ሲልሽ ኦ ማይ ጋሽ። ሳምሪ አደራ። እሺ እሺ ሳምሪ ወደ ቤት ልሂድ። እንዴ ምንድን ነው? አይ ትንሽ ስላመመኝ ዛሬ ፔሽንት ማግኘት አልችልም። ለዶክተር አዲስ ንገሪልኝ ከቨር እንዲያደርግ ይሻላል። ሳምሪ የለችም እንዴ? አለሁ። ያምሻል ነው እንጂ ሰይኩ በጥራቃ። ሳምሪ በሽተኛ ማየት አልችልም አላልሽ? ወደ ስራ እየገባው ነው። ያው ዩኤንዎችን ታቂያቸው የለ በስራ ሰዓት ድርድር አያውቁ። አዎ አሁን በቃ ወደ ስራ እየገባሁኝ ነው። ከስራ ስወጣ መልሽ እደውልልሻለሁ። እንዴት መጣህ እኮ ነው ያልኩ። አፌን ለምን ትጠብቂያለሽ? ልቤ ምንም አልነገረሽ? ወጠረኝ። ሽናዋ አፈቅርሻለሁ።
ባባባ ሞት እንደንድ ፊልም ልትሳሳሙ ስትሉ በሩን ከፈትኩባችሁ። አዎ መቀስ ነው ሽብን ውጪልኝ። ሳምሪ ሜሲ የመጣል የለችም ልበለው? ኖ ኖ ናይ አወራዋለሁ መጣው ሽኒ ጌታ። ምን ትመስላለች እቺ? ምን ልበልሽ? ምን ልሻሉ? ምንም። ለምን ሳምሪ? ይሄ ስራ ቦታ ነው። እኔ እኮ የቆምኩት ባንቺ ነው። ለምን ለኔ ህይወት ሳታስቢልኝም ሳምሪ? መሳይ እንደ ትላልቅ ሰዎች ብናወራ ይሻላል። ነገርኩ እኔ ላንተ ምንም አይነት ስሜት የለኝም። በዛ ላይ ላገባ ነው። በስመ አብ በስመ አብ። ሳምሪ አትጨክኝብኝ፣ አትጨክኝብኝ ሳምሪ አትጨክኝብኝ። የሆነ ሰይጣን ካላሳታት የኔ ልጅ አታረጉ። ከሰይጣንም ጋጥ ወጡ ሰይጣን ነው። በሌብነትና በአደገኛ ወንብድና በተደጋጋሚ እየተደበደበ ሆስፒታሏ ሲሄድ እኮ ነው የተዋወቁት። ተዋታና ዴሚስ ብራንዱ ከማይታወቅ ሳልቫጅ ጋር ይያልከይ ነው። አሁንም አማሽ ልትሆኑ አይደል? የማንም ብራንድ ለስኔ ቤት ተፈታው። እኔ እኮ ለሷ ብዬ እቁቡ ተቀማጩ ምን ያደርጋል? ሁሉም ባዶ ቀረ። አይቀር እኔ ጥለዋለሁ። ምን አለ እሷም እንዳንቺ ብታስብ። ማምነች ከስቴት አናግራቸው። እነሱንም ረሳዋቸው። ሶሪ። ሄሎ ማም ሃው ዱ ዩ? አይ ልክ ነሽ እናቴ። እንዴት ነሽ? ወይ አንተ ነው የምትጫወትብኝ? ምኑን ታውቃለች ብለህ ነው በፈረንጅኛ የምትወጥረኝ? ነው ማ ቋንቋውንማ መርሳት የለብሽም። እንደውም በአማርኛ ብቻ ነው የማዋራሽ። እሱ ደግ እህት ወንድሞችም ናፍቆት መሞታቸው ነው። ነው ማ አይ ካንት ሊቭ ዊዛውት ሳምሪ። ይቅርታ ስቴት ቀይራችኋል መሰለኝ ማዘ። ማም ፕሊዝ ዶንት ሴይ ዛት አገይን ፕሊዝ። ኤኒዌይስ አሁን ስራ ላይ ነኝ። ወይ በጣበጥኩ በልቻው። ኦኬ ባይ ማም። እናት ላይ ነው እንድምትሆነው ሜስ። ምን ላድርግ ካልመጣህ እኮ ነው የሚሉ። እንዴት ነው ሳምሪን ትቼ የምሄደው? ለነገሩ አሁን ማምን የሷን ነገር ለኔ ቶ ባይሆን እቁብ ምናምን ያልከው ምን ያህል ነው? እሱ እንኳን ቀላል። ኤኖ ፕሮጀክት ነበር። አንድ የውነት ቀን እንዲከበር ይጠይቃል። ምን ዋጋ አለው? የውሸት ባህር ውስጥ ይሄን ይዞ መግባት እንደ እብደት ነው የሚቆጠረው። ተቀባይነት አጥ። ቆይ ምን ማረጋል ሞከርክ? በጣም ብዙ አመት ሞከርኩ። ሰው ከኔ ጋር መግባባት ይከብደዋል። ለነገሩ እንዴት አይከብደው ምድረ በጥራቃ። አሁን ፍቅረኛ ማቾች ሆነናል አይደል? ስላሳለፍ ነው የፍቅር ወይም የጓደኝነት ታሪክ። አሁን ቁጥራቸውን አላስታውሳቸው ሴቶች ጋር ወጥቻለሁ። ቁጥራቸውን አላቃቸው ማለት? ብዙ ናቸው። ስንቱን አስታውሰዋል። እሺ ከዛስ? ከዛ መንታ ወንድሜን መስዋዕት አድርጌ
ከእውነት ጋር ተዋወቁ። አሁን እሷ ናት ያለች። እውነት ደግሞ ማን ናት? መሰይን ጨምሮ ሶስት ፍቅረኛሞች አሳልፌያለሁ። በምን ነበር የተለያየሽው? ሶስቱም የሆነ የሚያመሳስላቸው ነገር አለ። ፍላጎታቸው ግን ይለያያል። በወሬ ቤተ መንግስት ውስጥ ያስቀምጡኛል፣ ወሬያቸውን ግን አይኖሩትም። ይሰቅሉኛል፣ ይክቡኛል፣ ከዳመና ላይ ያሳፍፉኛል። ልክ የሚፈልጉትን ነገር ሲያገኙ ከዛው ከዳመና በላይ ይጥሉኛል። እኔን አንተን ግን ማጣት አልፈልግም። አታጭኝ። ነገ ከከተማ ውጭ እንውጣ። ለምን? የሆነ ታሪካዊ ቦታ። ምክንያቱም ግን እዛው ነው የምናገረው። በጣም አጓጓሽኝ እኮ። ምን ልትነግሪ ነው ሲዳማ ድረስ ይዘሽኝ የመጣሽው? አንደኛ የሲዳማ ክልል ሴት ልጅ የምታፈቅረው ልጅ ለትዳር መጠየቅበት መንገድ ለናግረ። እስቲ ንገሪ። የመረጠችው ልጅ ቤት ትሄዳለች። ከዛ ሲቆ የምትባል አርጩሜ ልጁ በርጋ ትጥላለች። የልጁ ቤተሰቦችም በዓሉን ስለሚያውቁት ለምን መጣሽ? ልጃችሁን ስለወደድኩት ነው የመጣሁት ትላለች። ከዛ ነይ ብሎ ያስገባታል። ከዛ የልጁ ቤተሰቦች ለልጁ ይነግሩታል። ከሁለት ወይም ከሶስት ቀን በኋላ ሽማግሌ ሴቷ ቤተሰብ ጋር ይላካል። ልጁ ግን የወደደችው ልጅ እምቢ ማለት አይችልም። ከተጋቡ በኋላ መጀመሪያ የጣለቻትን አጩሜ የወንዱ ቤተሰቦች ለዘላለም ልክ እንደ ቅርስ ያስቀምጡታል። በቃ በጣም የሚገርም ባህል ነው። ታዲያ ይሄን እኮ እዛው መንገድ ትቼ ነበር። እዚህ እንድንመጣ ያረኩበትም ባህሉን እንድታቂ ያረኩበትም ምክንያት አለኝ። ላግባ ልትይኝ ነው? ታገባኛለህ? ባሉን ስትነግሪኝ ልጅቷ የጣለች አታርጩም ለዘላለም ትቀመጣለች። የኛም ቃልና እውነት ለዘላለም በልባችን ይኖርልን። አገባሻለሁ። አንድ አድርግ ያቀብል። ማን ነው? የወይን ሄድ ኦፊስ። የስራ ስልክ ነው። ሄሎ። ሊዘጋ ስልኩ ነው ያነሳው። ሳምሪ ልብህን ብቻ የወሰደችው መስሎኝ ነበር። ለካ ጆሮህም ካንተ ጋር አይደለም። እውነት ነው። በህይወት ምን ኖረው ራስ ብሷ ስላልች አይደል?
እሺ ምን አዲስ ነገር አለ? ባንተ ጉዳይ ላነጋግራት ቀጥሬያታለሁ። ሁሉም ነገር ይስተካከላል። ዶንት ወሪ። አምናለሁ ያደርጉታል። አንዲስ ከተጋባ ድረስ ነው። ሁሉም ነገር ይስተካከላል። የለ ነገር እኔ ደወልኩት። እሺ በቃ መጣና ደግሞ በደንብ እናወራለን። እሺ ባይ። እሺ ቻ። ምንድን ያለች? ከሚስት ጋር ስትሆን ስራህን ትረሳዋለህ ወይ አለች። እንኳን ስራዬን አለምንም ረሳባት ሚስት እንዳለች እያላወቀች። ለእውነተኛ ትዳር ከፀሐይ በላይ ምሳሌ የለም። ትዳር አንዴ ነው። ልክ ጠዋት ወርቃማ ሆና እንደምትወጣዋና ማታ ወርቃማ ሆና እንደምትገባዋ ፀሐይ። ኮልርዳላለች ባንተ አመር አንተን የሚያገባ አይደለም የሚረዳም ይል። እሱስ ልክ ነሽ። ግን አሁን ማን ነው ሽምግልና የሚላከው? እናቶ ከበደ። ከበደ ይቱ ከበደ ይወድ ድር ሰብሳቢ? አዎ። ታይ እሱ የኔ ሽማግሌ ሊሆን አይችልም። ምን ነው ምን አደረገ? ትዳሩን ትቶ የሰው ሚስት ሲያማግጥ የተያዘ ልጆቹ ሜዳ ላይ በተነሰው ነው ሊያጋባኝ አይችልም። እሱ ለራሱ ሌላ ሽማግሌ ያስፈልገዋል። አይሆን ሌላ ሰው ፈልጊ። እሺ ጥሩ ሰው መርጬ ልካለሁ። ይሁንሽ። ስንት አመት አብሮሽ የኖረው ልጅ ትተሽ ትላንት የተዋወቅሽውን ሰው ምን ይሁን ምን ሳታውቂ እንዴት ሽማግሌ ሊልክ ነው ትያለሽ? ሳብሪ ማሚዬ፣ በደንብ አውቄዋለሁ። አይ አስተብትቦባት ነው እንጂ በጤናው አይደለም። እስኪ ተረጋጊ ሃኒ። ለምን እረጋጋለሁ? ምትለውን እየሰማሃት ስንት ዓመት የኖረ ፍቅረኛዋን ትታ ለማንም? እውነቱ ማንም አይደለም። እሱ የኔ ባል በመሆኑ ደግሞ በጣም እድለኛ ነኝ። እሷ ካመነችበት ምን አድርጊ ነው ብትያት? እንዴ እኮ መብቷ ነው። ምን ማለት ነው ይሄ? ማለት እኔ እውነቱን አገባዋለሁ። አሁን ሽምግልና ትቀበላላችሁ ወይስ አትቀበሉ? ይኸውልሽ ሳምሪ፣ ትቀበላላችሁ ወይስ አትቀበሉ? እንቀበላለን። ወይ የኔ ፀሐይ፣ እንዴት ነሽ? አዘጋጀህ? አዎ። እወዳለሁ የኔ ምት። ቻው። እሺ እሺ፣ ቻው። አንቺ ግን በቃ መረርሽ። ሜስን የመሰለተሽ እውነቱ ከሚባል ፈላስፋ ጋር? ፈላስፋ አይደለም፣ እውነተኛ ሰው ነው። ሳምሪ እየተፈላሰፈ እንዳያሳብድሽ ብቻ። ይልቅ ብዙ ፔሸንቶች አሉብን መሰለኝ፣ ቢና ቶሎ ንግቧ። መጀመሪያ አንቺ ራስሽን ማከም አለብሽ። እኔማ እድሜ ለእውነቱ በደንብ አድርጎን ያከመኝ። አስቢበት። በደንብ አስቤ ጨርሻለሁ። በነገራችን ላይ እውነቱ ሽማግሌ ሊልክ ነው። እንደምን ዋላችሁ? ለምን ይቁሙ? ልጃችንን ልንሰጥ አይደል እንዴ? እንዲማ በቀላሉ አይቻልም። እሱ እኮ ድራማ ነው። ኧረ እባክሽ ትልቅ ሰዎች ናቸው። አይሆንም አልኩ።
እሺ አንዴ ውጭ እናውራ። እሺ እንዳትቀመጡ። ምን ማለት ነው? አረ እባክሽ ትልልቅ ሰዎች አይደሉም እንዴ? እነዚህ ምን ትልልቅ ሰዎች ናቸው? ሽማግሌዎቹን አይተህ ልጃችንን ለማን እንደምንሰጥ ማወቅ ትችላለህ። ምን ሆኖ በወዲህ በኩል ያለውን ሽማግሌ አይተኸዋል? ያደረገው ጫማ እኮ መርቀብ ነው የሚመስለው። አረ እኔ ኩላሊቴን ያመኛል፣ ኩላሊቴን ያመኛል። መሀል ያለውስ ሽማግሌ ቢሆን ቲሸርት፣ ሁለት ሸሚዝ፣ ኮት ለብሶ እኮ ነው የመጣው። አምስት ሰው የሚለብሰውን ልብስ ነው የለበሰው። ያቺ የኮበለችው ሚስቴ እንዲያምሮ ብታይ ኖሮ አይኗ ደም ይለብስ ነበር። ከዚህ እንደወጣን የራስን ልብስ ትቀይራታል። ዛሬም በለጠች ሁናብኝ ነው የሰጠው። አርስቶቱ ትነጋገራላችሁ። በወዲያ በኩል ያለውስ ሽማግሌ ምንም ወዝ የሌለው ጠመኔ የመሰለ አመዳም። አሁን እሱን ትተን ስለ ልጁ ባህሪ ብናውቅ አይሻልም? እሺ ካልክ ይሁን። ልጃችሁ በቀር ሴት የማያቅ ሰው አክባሪ ታማኝ ልጅ ነው። በአካባቢ ሰው የተመሰከረለት ጨዋ የጨዋ ዘር ነው። በስራው የታወቀ ጠበቃ ስለሆነ ለልጃችሁም ከሱ የበለጠ ጠበቃ ሊኖራት አይችልም። ልጃችሁን ትሰጡን ዘንድ በአክብሮት እንጠይቃለን። እንግዲህ ተማክረን ምላሹን በሚቀጥለው ሳምንት ቀጠሮ እናሳውቃችኋለን። ከዛ በፊት የእናንተንም የልጃችን ባል የሚሆነውንም ስልክ ስጡንና ምላሹን ያው በሚቀጥለው ሳምንት እናሳውቃችኋለን። የኔ ዘመና፣ የኔ ሙሽራ፣ በፊት የምታሳየኝ የጩቤውን ነበር፣ አሁን ግን ወግ ልታሳየኝ እኔንም አስቁኝ። አንተን ከውግ እንኳን ወደ ወጋ መጣልኝ እያለችኝ ነው። አሁን የናፈቀኝ ሰርጉ ቀን ነው። የሰርጉን ቀን ምናምን እዚህ ቀጠሮ ምናምን እያሉ ይሁን ይደርሳል። በአንድ እኩል እጅ አይሰጥም። ባል ተመላልሶ ደጅ ጠንቶ ነው ሚስቱን የሚያገኝ። ባህላችን እኮ ነው ልጅ። ምንም አላመንኩበት። እነዛን የተሰበረ ምጣድ የመሳሰሉ ሽማግሌዎች አይተው ባልየው ምግብ መጠቀት እኔ ረሀብተኛ ነው የሚመስለኝ። ከተዋደዱ ግን ቢሆን እሷ ብቻ እንዲህ በአጭር ጊዜ ብር ፈልጎ ነው እንጂ እሷ ፈልጎ ይመስለኝ። ይህንን ሳናጠራ ልጃችንን በጅብ አናስበላ። ለምን እንዲህ አናደርግም? ልዩ ጠበቃ ነው ይሆናል። ስለዚህ እኛ ማንነታችን ሳናሳውቅ የድርጅታችን ጠበቃ ሁን ብለን እናስማማውና በተለያዩ ነገሮች እንፈትነው። ልጃችን ባልማ እንደሆነ አወቅን ማለት አይደለም። ለዚህ ድርጅት ጠበቃ እንደሆን ስለመረጣችሁኝ ከልብ አመሰግናለሁ። ግን የደረሰባችሁን ችግር ስላላወቅኩኝ እሷን ብትነግሩኝ። ድርጅታችን ምንም ችግር የለበትም፣ ለጥንቃቄ ስንል ነው። በእውነት ደስ ነው ያለኝ። ስለዚህ አንዴ ቆይ ሃና፣ አንዴ ነኝ። አቤት ሃና። እውነቱ? አቤት። ስለ ድርጅታችን ያለውን ጥልቅ መረጃ እሷ ታሳያለች። ወዲያውም አስጎብኙ። ችግር የለም። አመሰግናለሁ ሃና። አቤት። አንዴ ነኝ። ይኸውልሽ እንደተነጋገር ነው። ምን እንደሚልሽ ምን እንደሚያደርግ ሁሉንም ተነግርኛለሽ። ችግር የለም። እኔ እኮ ይሄ ለኔ ይገባል። ምንድን ነው የሆነችው? ያደረግሽውን ነገር ሳትዋሺ ተናገሪ። አረ አንቺ አትናገሪም እንዴ? በመጀመሪያ
ከዛስ? ከዛ ከዛስ? ከዛ ይሄን ያስጨው ምን አይነት ሰራተኛ ነው የከተራችሁት? ሰይጣናዊ ተግባር ነው የፈጸመችው። አሳሳች ነች። እኔ አልሳሳትም እንጂ ካንቺ ጋር በኋላ እንነጋገራለን። አሁን ውጪ። ያው ይቅርታ ነው የሚባለው። እናንተ ምን አረጋችሁ? ይሄ በስራዬ የገጠመኝ ፈተና ነው። በቃ ነገናና ሁሉንም ነገር እኛ አስተካክለን እንጠብቃለን። መልካም። ልጅቷ ግን ጥፋቷን ማመኗ ትልቅነቷን ያሳያል። ያው ይቅርታ ከጠየቀቻችሁ ይቅርታችሁን አትንፈጓት። ተጋግዘን እናርማታለን። ሰላም ዋሉ። ጥሩ ልጅ ይመስላል። ምን ሆኖ ነው? አንቺ ብቻ ሳትሆኚ ይህን ማቀኛ አረግሽኝ እኮ። እንዴት? ስለ አንቺ ሲጠይቀኝ ልታገቢ እንደሆነና ሽማግሌ እንደተላከ አልነገርኩትም። ለዛ ራሱ መቆጣጠር አልቻለም። ለዚህ ነው እንደዛ ሲሆን ነበር። እንደቃረብሽ ባልነግረው ይሻል ነበር። አንድ ነገር እንዳይሆን ብቻ። ቆምስትልን ዶክተር፣ አሁንም ስገቢ አየሁሽ። ግን የጠዋት ፍርማ ላይ ፈርመሻል። እሷ እኔ ነኝ የፈረምኩት እያለች ነው። እኔ አሁን ገና አይደል የገባሁት። እሺ ቢሮ ላይ እና እንነጋገራለን። ምን ሆነሽ ነው እንጂ? ምኑ እየነገርኩሽ ታስችኛለሽ? እውነቱን እኮ የተናገርኩት። ሳልመጣ መጣ፣ ሳልፈርም ፈረምኩ። እሺ አሁን ምንድን ነው የምለው? እንነጋገር ቢሮ አለኝ እኮ። እኔ በጥራቃ ነኝ። ይቅርታ አድርጉልኝ፣ ተሳስቻለሁ ያቸው በቃ። ምን አለ እንደማልሽ ፈጣሪ የምትከተይ። እውነትን መከተል እኮ ፈጣሪ መከተል ነው። አይ እውነት አንዬ፣ አስጨነቀኝ እኮ። ምንድን ነው የሆንከው? እንቅልፍ አልተኛ። ትንሽ የስራው ጉዳይ ሳይረበሽ አይቀርም ባክሽ። እንዴት? በሶማሌና በሱዳን መሀል ሰላም ስለወረደ ፈንድ ቆሟል እና የኔም ስራ አደጋ ውስጥ ነው። ወይ እንኳን ሀገራቱ ሰላም ፈጠሩ፣ አንተስ ሌላ ስራ ታገኛለህ። የእነሱ ሰላም መፍጠር ሳይሆን የእኔ ስራ ማቆም ነው ያሳሰበኝ። አታስብ። ሰው እየተጋደለ ከምታገኘው ገንዘብ ሰው ሰላም ፈጥሮ የምታገኘው ደስታ ይሻላል። አይደል ወዴ? አይደል? እስኪ እናስበዋል። እንግዲህ ፋይቱ የሚሆነው ከሄድ ኦፊስ ጋር ነው። ምንም ማድረግ አይቻልም። አክቲቭ አይደለህም። እኔ ስንት ነገር ላስብ፣ ስንት ቦታ አለው። እሺ የቁቡስ ነገር፣ የተስፋዬስ ነገር። ጨርሰውና ሲደርስህ ለሰርጓ የሆነ ስጦታ ትሰጣታለህ። በስመ አብ፣ እኔ ይህንን ማመን አልችልም። እሺ እሺ፣ በቃ ልሂድ። መንገዱን ጨርቅ ያርግልህ። ሜስ። አቤት። አይ ፊል ሶሪ አይደል? ስራ እንዴት ነው? ቆንጆ ነው፣ ደስ ብሎኛል። ግን ሰዎቹ የሆነች የሚሰሯት ነገር አለች።
እሷን ካላጣራው እንቅልፍ የለኝ። እሺ አንተ ምን አሰብክ? እስቲ አንድ ነገር ከውጪ ይመጣል የተባለ ሰው አለ? እሱን ሳገኝ ሙሉ መረጃ ይኖረኛል ብዬ አስባለሁ። የኔ ባቱን ይቆጨኝ ነበር። አይቆጭ ያንቺ ዋል። ተዋውቁ፣ እሱ ነው የድርጅታችን የጀርባ አጥንት። እውነቱ ይባላል ሚስተር። በል እንግዲህ ድርጅታችን ስለሚሰራው ስራ ሁሉንም በዝርዝር አስረዳው። ማለት የድርጅታችን ጠበቃ ነው። ሙሉ መረጃ ነው የምፈልገው። ምንም ነገር ሳይቀር ሁሉንም ነገር። አንዴ እናውራ። ምን ማለት ነው? ይሄ እኮ ድርጅታችን ሚስጥር ብቻ ነው። ገብቶኛል፣ ግድ የለም አታስብ። እሱ እኮ ማለት ቤተሰብ አመቻችም ማለት ነው። አንተ ደግሞ በደንብ ጓደኛ ያርገው። ቤተሰብ እንሂድ። ይሄ ለእሷ የገዛሁት የአልማዝ ቀለበት ነው። ያዥው ያዥው፣ አንቺ ጋር ይቀመጥ። ግን እንዴት? ኪሴ በገባው ቁጥር እሷን እያስታወሰኝ እየተረበሽኩ ነው። በቃ ሁሉም ነገር የሚያስታውሰኝ እሷን ነው። የቁቡን ብር እሷ። አይዞ፣ ይሁን ነገር እናደርጋለን። ባክሽ ባክሽ፣ በቃ የሶስት የአራት የአምስት ቀንም አንዴ እንክፈልና እፎይ እንብል። ትልቅ አደራ ነው የሰጠኸኝ። እኔ ራሴ ብድር ከሷ ወስዳለሁ። እቺ ማረግ ካልቻል ጓደኝነታችን ምኑ ላይ ነው? አሁን አንተ ህንጻ ሲያልቅ ለሱቅ የሚሆን አንድ ክፍስጠኝ ብልን ቢትለኛለ። እንዴት ተደርጎ? ለዚያውም ለአንቺ። በቃ እንደዛ አስበው። በቃ እኔ በሶስት በአራት ቀን ውስጥ ይህንን ብር ተካልሻለሁ። እሷ ብር ብቻ አንዴ ከቁቡ ብር ጋር ይቀላቀልል እንጂ እኔ ሌላ ምንም አልፈለግም። በእኔ ጣሉ። ዛሬ ነው እንግዲህ ሽማግሌዎቹ መልስ። ጸጉሯ ወርዶ ወርዶ፣ ጸጉሯ ወርዶ ወርዶ ይነሰነሳል እንደ ሰርዶ፣ ጸጉሯ ወርዶ ኩሎ ማንኳለሽ ኩሎ። እነዚህ ሌቦችማ ፍርድ ቤት ሳልገትር ነቱ አይደሉ። አንተ ደግሞ እንግዲህ እስቲ ሽማግሌዎቹን መልስ እንስማ። ለምን ሌባንማ ሌባ ነው ብሎ መስክሮ ማስያዝ አለበት። ባልና ሚስት ከአንድ ወንዝ ይቀዳል አለ። ኩሎን ማንኳለሺ፣ ኩሎ ማንኳለሺ፣ ባትኳዩን ቆንጆ ነሺ፣ ኩሎ ማንኳለሺ። ኩል አያስፈልግም እኮ። ደስ ብሎን በልጃችሁ ቦርተን ትዳሩን ፈቅደናል። ያው እንግዲህ ይሁን ብለናል። ምን ሆነሻል የኔ ቆንጆ? ትክክል አይደለሽም እኮ። ችግር ውስጥ ነኝ። ምን ተፈጠረ? ያጋጠመሽ ነገር አለ? አንድ 15,000 ብር በአስቸኳይ ያስፈልገኛል። እሱን ያስጨነቀኝ አንቺ እና ለዚህ ነው እንደዚህ ሆንሽ? በእኔ ተነሽ እንጨፍር። እኔ እሰጥሻለሁ። እናንተ? አቤት። አይ ደህና ሰው መስላችሁኝ፣ ለካ ሙልጭ ያላችሁ ሌቦች ናችሁ።
ምን አይነት ፍርአት ነው? እንዴት ሰውን ከመሬት ተነስተህ ሌባ ትላለህ? ማስረጃ አለኝ። ከቻይና ሀገር ሸራዎች ያስመጣችሁ ማርካቸውን እየገነጠላችሁ የተለያዩ ማርኮች እየለጠፋችሁ እንደምታጭበረብሩ በቂ መረጃ አለኝ። እናንተ ምን ቤት ነህ? ኦሪጅናል ጫማ አገኘው ብሎ አላግባብ ገንዘቡን አውጥቶ ከስክሶ እግሩን እያነደዳችሁት ላለው ተጭበርባሪ ፍትህ ማግኘት አለበት። እናንተም ቅጣታችሁ ማግኘት አለባችሁ። ተረጋጋውነቱ እስቲ ቁጭ በል። እኔ ሳሎን፣ እናንተ ቁጭ ብላችሁ ተነጋገሩ። ጉዳዩን ለህግ ከማሳወቅ በፊት አንድ ሁለት ቀን የማሰቢያ ጊዜ ሰጣችኋለሁ። ምን እያልክ ነው? ልድገመው? እሱማ አትድገመው ግን። ስለዚህ ወንጀላችሁን እመኑ፣ ቅጣቱም እስሩም ስለሚቀንስ ብዬ ነው። አስቡበት። አንተ ነህ ለእሷ ያው ሜስ ይሻላታል ስልህ እምቢ ብለህ ይኸው አሁን አማች መሆናችንን ሲያቅ ሀሳቡን ይቀይር የለ እንዴ? ኖር። እንዴት ዋላችሁ? እንደምን ዋሉ? ደህና ዋሉ? እንደምን አመሻችሁ? የባለቤቴ እናት ባለቤቴ እነሱ ናቸው። እናትና አባትሽ? አዎ እኛ ነን። እያሰባችሁባት? ዛሬ ደስታችን ቀን ነው፣ ነገ እንነጋገራለን። ቁጭ በሉ ግቡ። ሽማግሌዎቹ ምን ነው ቀሩ? ይቅርታ ብለዋል። ስራ ስለበዛባቸው ማምጣት አልቻሉ። እሜ፣ በዚህ እድሜ ሹሸት? ሽማግሌዎቹ ሱፍ እየተዋወሱ ነበር የሚለብሱት። ተጣልተው አላወስህም አለው፣ የሚያወሰው አጣ፣ ቀረ። አንዱም ጫማ የተቀደደ ብሎ ቀረ። አንዱ ነበር የቀረው፣ እሱንም እኛ ካልሄድን አትሄድም ብለው አስቀሩት። ተጫወቱ እንጂ ምን ነው ዝም አላችሁ? አይ አሁንማ ቤተሰብ ሆናል አይደል? በጨዋ ደንብ ያሳደግናት ልጅ ከነ ክብሯ ስት ክብሯ ማለት ነው ድንግልና። አዎ ቆንጥጠ ያሳደግናት። አንተ አይ ቤተሰብ ወላጅ ሳይቆነጠጥ እንዴት ልጅ ይቆነጠጣል ብዬ እኮ ነው። አንዴ ውጭ እንነጋገር። አሁንም ሀሳብህን አልቀየርክም? በቀላሉ ሀሳቤንም ቀይር ሰው አይደለሁም። አስቡበትና ነገ እንነጋገራለን። እንግዲህ ብትጫወቱ ጥሩ ነበረ። እንሂድ ካላችሁ ምን ይደረጋል? ሌላ ጊዜ በደንብ ተገናኝተን እንጫወታለን። እግዚአብሔር ይባርካችሁ፣ ትዳራችሁ የተባረከ ይሁን። የተባረኩ ቤተሰቦች። ዛሬ በጣም ደስ ያለኝ ቀን ነው። አንተን የምወደው ባሌን ከቤተሰቦቼ ጋር ያስተዋወቅኩበት ቀን ነው። አብሬ ባድር ደስ ይለኝ ነበር፣ ግን እዚህ ማደር አለብኝ። ይህንም ቤት ስትገባም ብሎ እሺ። እውነት
አንተ ወነትን የኖርክ ሰላም ይበዛ ነው። እኔም ወነትን አስተምራይ ሰላምን ሰጣኝ። ሁሌ ስትመኘውና እንዲሳካል የምትፈልገውን ነገር ዛሬ ላንተ ስጦታ አርጌልሃለሁ። ወነቴ ፕሮጀክት ፍቃድ አግኝቷል። ከታች በተጻፈው ስልክ ደውለህ ሰዎቹን አግኛቸው። ሐሳቡን በጣም ወደውታል። ዳድ ወይ ሳምሪዬ፣ አልተኛሽም? ተነሳሽ እንዴ? ምን ሆነሃል? አረ ምን አልሆንኩም። ሲጀመር ለምን እዚህ ጋር ተኛ? ከማሚ ጋር ሰላም አይደላችሁ? አረ ሰላም ነን። ያው እዚህ በቃ ነቀልብ ተኛ እንትን አልኩና በቃ እንቅልፍ። ለምን እውነቱን አትናገርም? ባልሽ ሌቦች ዘራፊዎች ናችሁ ብሎ ፍርድ ቤት ላይ ቆመን ነው። ይኸው ነው። አልገባኝም። ታዩ እባክሽ፣ ሁሉም ነገር የሚስተካከል ነው። ለምን ታዩ ትላታለህ? እውነቱን ንገራት እንጂ። በቃ አሁን ሁሉንም ነገር በስነ ስርዓት አስረዱኝ። ይህን ሀሳብ ይዘህ እስካሁን መደበቅህ ይገርማል። ብዙ እንደለፋህም ሰምተናል። ዛሬ ግን ቀኑ ነው። ደግሞ መምጫው ሩቅ አይደለም። ለህዝቡ ግንዛቤ በመስጠትና በማስተዋወቅ ላይ እኛም እስከ መጨረሻ ከጎንህ እንደምንቆም እናረጋግጣለን። እንዴት ነሽ? ሃይ ሜስ። ምንድን ነው እሱ? ከስራ ላይ አስነሳው ካደል? ምን የዚህ ዓለም ሂሳብ መቼ ያልቃል ብለሽ ነው? ሂሳቡን አካፍዬ የጨረስኩኝ ስል ጭንቅላቴ እኮ ነው የሚከፈለው። ሄሎ፣ አራኩኝም እኮ እዛው ነኝ። ይኸው መጣው። እሺ፣ በቃ እንካሄድ። ኤኒሃው በጣም ነው የማመሰግነው። ብድር መላሽ አድርገኝ። እሱማ የት ይቀራል። ባይ ቻው። ምን ሆነሻል? እውነቴ እነማ ሚልት ከፍት ያሰብከውን ክስ ማቆም አለብህ። ምክንያት? አንድም ቀን ተጣልተው የማያውቁ ሰዎች በእኔ ምክንያት እንዲጣሉ ስለማልፈልግ። ምንም ከአንቺ ጋር የሚያገናኘው ጉዳይ የለም። እንዴ ምን ነካ? ቤተሰቦች የመሆናቸውን ረሳቸው እንዴ? አንቺ ነበርሽ እኮ እንዳትለቃቸው የእጃቸውን ማግኘት አለባቸው ስትየ ነበርሽ። ዛሬ እናትና አባትሽ ስለሆኑ አይደለም። ያልገባ ነገር አለ። እና አባቢ እናትና አባቴ አይደሉም። ምክንያቱን ለማወቅ ስሞክር ማሚ መውለድ እንደማችል ዳድም አባቴ እንዳልሆነ አወቅኩ። እናትና አባቴ ማን እንደሆኑ ግን ማወቅ አልፈልግም። እነሱ እናትና አባቴ አድርጌ ተቀብያለሁ። ሳይግባቡ ተጋቡ ተረቱ ለእኛ ነበራ። እሺ፣ ልጅ አለመውለድ ያላጣላቸው ሰዎች በእኔ ምክንያት ሲጣሉ የሚያሳዝን ታሪክ ነው። ይሄ ግን እኔ ሊያስቆመኝ አይችልም። አንተን ላያስቆም ይችላል። የኔ እናንተ ግንኙነት ግን ሊያስቆም ይችላል። አዝናለሁ። ስለ እውነት ከጎኔ የምትቆም ይመስለሽኝ አምኜሽ ነበር። ለምን አትረዳኝም? አልረዳሽም። እኔ እንደሆን የምትፈልጊውን ሰው እስከሆን ድረስ እንለያይ። አንቺ የምትፈልጊውን ሰው ስሆን እመጣለሁ። እንዲበዛላት እና ደስ ይላታል።
ለምንድን ነው መዘጋው? ደመቅ ደመቅ ሞቅ ሞቅ ነው እንጂ። አይ ሞቅ ሞቅ አሁን ማለሰርግ መዘጋጀት ነው እንጂ ምን ቀረው ብለህ ነው? አትልፊሜ ሰርጉ ቀርቷል። የሰይጣን ጆሮ ይደፋል። ምን ነው ምን ሆነ? እኔና ሳምሪ ተጣላን። መግባባት አልቻልንም ተለያየን። አታረጋም አታደርጉትም። ምንድን ነው የተፈጠረው? ከቤተሰቦቿ ጋር በስራ ተገናኝተን ሙልጭ ያሉ ልጆች እንደሆኑ አወቅኩ። አጋለጣለሁ ስላት እንለያያለች። አንተ ታዲያ ምን አልካት? እሺ ነው አምን አደርጋለሁ። ሳምዬ ማን ያሳለ ዘመድ አገኘው ስል ወደ አታርገኝች። ሌባና ውሸታም ዘመድ ምን ያደርግልሻል? እሷም የቤተሰቦቿ ውሸት ከበለጠባት እንግዲህ። አሁን አንተ ነህ በሰርክ ፍርድ ቤት ታቆመኛለህ? አትጠራጠሪ እገትርሻለሁ። በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በላውን ይቅርታ ብለህ ታረቅ። እንዷሽ እየመከርሽኝ? አዎ ዝምድና ይበልጣል። ችን ካላረግ ከኔም ጋር መጋጨታችን ነው። ውሸት ከመረጥሽሜ እንጋጭ። ውሸት ለመናገር አትሻም ላሲ ለእውነት ቦታ ለዋሳሳ ለነፍሴ። አንተ ፍረድ። አሁን ይህ ትክክል ነው አይደለም? ምን ነው ከበደሽ? አትናገሪም እንዴ? ምንድን ነው እሱ? ከከበደሽ ተይው አይሻልም? ሰርጉ ቀርቷል። እህ? ይቅራ ይቅር ይቅር አይደል? እንዴ ወዴት እየሄድሽ ነው? እኔ እንጃ። እንዴ ምስል ከየት መጣ? እንደገና ተጣሉ እንዴ? አይደለም፣ ረዘም ላለ ጊዜ ስራ ላይ ኖር ስለሚችል ብለው አብል ልሰጡ። ደስ የሚል ድርጅት ነው፣ ያስቡላችኋል በጣም። ስራዬ ነዋ። ኮኮብ ሰራተኛ ባል እኮ ነው ያለሽ። ደግሞ እንደገና ቢጣሉ እኔን መፈለጋቸው ስለማይቀር መያዣ ብለው ነው። ኮራባለሁ እኮ ወድሻለሁ። ከጨረቃና ከፀሐይ ግኔቱ ያምራል። ጨረቃ እኮ ሰነፍ ነች፣ ትንሽ ደመና ያጠፋታል። ፀሐይ ግን ደመና እንኳን ቢከልላት ብርሃኗን ለኛ መብራት አታቆምም። ፀሐይ ጎበዝ ነች አይደል? ልክ እንዳንቺ ናት። አንቺ እኮ የኔ ፀሐይ ነሽ፣ ሁሌ የምታበሪልኝ በቀንም በጨለማ። አንተም እንደ ፀሐይዋ ብርሃን አትከለክለኝ፣ እንደ ጨረቃ አትሆንብኝም አይደል? ጨረቃ ራሷ እኮ ከፀሐይ የምታገኘውን ብርሃን ነው የምትጠቀመው።
ጨረቃ አስካለች ፀሐይ ፀሐይ አስካለች ጨረቃ ህይወትን ከጨረቃና ከፀሐይ ካገናኘን የቴጂ ነው ሰላም ማገኝ ሳምሪዬ ፕሊስ በቃ አንቺ ተረጋጊ ቢጀንቅሽ ደሞ ዘፈልጋብሰይ ነው አይገርምም ማን ዴቭ ነው ምን ብሎ ቴክስት እንዳደረገልኝ ታውቂያለሽ እኔ ተጸጽቼ እውነት ስለነገርኩሽ አንቺ ሸሸሽኝ እውነት ግን ሰውን አይጥልም ቲቪ ከፍተሽ ይሄና ስለ እውነት ካመንሽበት ደውይልኝ ከነገው ጳጉሜ 1 ጀምሮ የእውነት ቀን የምናስብበት ሆኖ ያመጡ ጳጉሜ መጨረሻ ቀን የእውነት ቀን ተብሎ በራዩ ባል ሆኖ እንዲከበር ተወሰነ። ካርዱ ሰዱና እውነታቸው መናገር ለምትፈልጉ ሰው ስጡ። እንግዲህ ካርድ ከደረሶ አንድ ሚስጥር ሆኖ የቆየ እውነት ሊነግሮት የሚፈልግ ሰው አለ ማለት ነው። የተለያዩ አስተያየቶች ነክቶልኝ ካርድ የምሰጠው የደበቅኩትን የምነግረው ሰው አለ። የዋሸኝ የደበቀኝ ሰው ካለ ካርድ ሰጥቶ ቢነግረኝ በጣም ደስ ይለኛል። የዚህ ሐሳብ ባለቤት በድምጽ የላከልን መልእክት አለ እና ዳምጽ የሰው ልጅ ለመኖር ኡነተኛ ደስታ ያስፈልጋል። ኡነተኛ ደስታ ምናገኘው ደግሞ ኡነተኛ በመሆን ብቻ ነው። ሁልሽም የደበቅሽው ኡነት አለ። መስከረም መስከረን ንግባባት ፈርታችኋል ግን ፈልጋችኋል። ኡነት ግን ነገን ያስተካክላል እንጂ አያበላሽ። ራሳችሁን ጠይቁ። ይሄን አላቀውም እንዴ? ሙልጭ ያለው ሸታምኩ ለመሆነት እና ወራ ይላል እንዴ ደፋል? ሐሳቡ እኮ ግን ትልቅ ነው። አረ አረ ዝምበይ። ይሄ አይደል እንዴ ስራዬን ሁሉ ያበለሻሽብኝ? እንግዲህ ተጸጽቶ ካርድ ይሰጥክ ይሆናል ታብቀ። እኔ ካጠፉ በኋላ ይቅርታ አይገባኝም። ማያጠፋኩ ግን የለም አይደል? ኦ ማሚዬ ተይው በቃ። የውጪው ሳይንሰው ጭራሽ ቤቴ ድረስ መጥቶ ይበጥብጠኝ እንዴ? በቃ ተው። እኔ ግን ነገ ካርድ ጠብቃለሁ። ማለት የደበቅሽኝ ነገር አለ? ካንተ ነፍሴንም እንኳን እኮ መደበቅ አልችልም። አንተ ግን የደበቅከኝ ነገር ካለ ነገ ካርድ ጠብቃለሁ። አረ አረ ኡፍ ያበደ ሰው እየበጠበጠን እኮ። ማን ነው ደውሎ ቲቪ ክፈት ያለ? ሚስተር አለው። አሳውቁ ቀላል ሀሳብ አይደለም። ምን ይሄ ማንም አያስበው እንኳን ይሄ ማጥቶ ጠበቃ ሂድና ለቻይናዎቹ ካርዶስ ደስጣቸው። ለቻይናዎቹ ከናንተም ገዛውን ጫማ ማርኩን እየገነጠልኩ ኦልስታር እየለጠፍኩ ነው የሚሸጠው። ይቅርታ። እሺ አንተ ሰው ያረጀ መሰለኝ ድሮ አራዳን ነበርክ እንዴ? በዛሬው ዕለት 500 ካርዶች ተወስደዋል። አስተያየት አይተን እንመለሳለን። ይህ ሐሳብ አፕሪል ዘፉል የሚቃወም መሆኑን በጣም ወድጄዋለሁ። ዛሬ በሚገርም ሁኔታ ከ3000 ካርዶች በላይ ተወስደዋል። የተለያዩ የደስታ መግለጫዎችም ደርሰውናል። ወደ ተመልካች እኔን የሚያስለቅሰኝ ደስታ ነው። ለብዙ ዘመን አፍኝ አስኩትን ያስጨነቀኝ ነገር ዛሬ ተነፈስኩት። ለዛ ነው ማለቅሰው። ጫማዎችን ነግድ ነበር። ከዛ ላይ ከአምስት ትርፍ በላይ ያገኝ ነበር። ዛሬ ግን ከዛ ላይ ያገኘሁትን ትርፍ ለአካል ጉዳተኞች ሙሉ በሙሉ ሰጥቻለሁ። በጣም ደስ ብሎኛል። ለምን አትለኝ? ከትላንት ወዲያ በቀርቶብኛል። ዛሬ ደግሞ ሌባው ይችን ቀን ማለፍ አቃተኝ አልቻልኩም ብሎ በጌም መለሰ። እኔ ደግሞ በጣም ደስ ብሎኝ በጉንሸል ነው።
አንቺ እኔን አታውቂኝም። እኔ ማለት በጣም የምወዳትና የማፈቅራት ሚስት ያለችኝ ለእኔ ስትል አረብ አገር ሄዳ እየሰራች ከፎቅ ተወርውራ አካል ጉዳተኛ ሆና የመጣች ሚስት ያለችኝ። እሷ ምንም እንዲጎልባት ስለማልፈልግ ነበር የጀመርነውን ቁብ ያስጀመርኩሽ። ይቅርታ አድርጊልኝ። እውነቱ ይሄ ነው። ሁሉንም አቃለው እንኳንም ነገርከኝ። እውነቱን አገኘው ነበር። ሁሉንም አቃለው። ምንም እንዲጎልብሽ ስለማልፈልግ ነበር ሁሉንም ያደረኩት። የዘነፋሳ ከዚህ በኋላ ማለቁልብሽ ወደ ቀድሞ ስራዬ እመለሳለሁ። የዚህ ቀን መከበር ጎቶኛል። የመጠጥ ቤት ባለቤት ነኝ። ሰው ምን እንዳገኘ ባይታወቅም ቤቴ ቤቴ እያለ ይገባል። እኔም በእርግጥ በጊዜ መግባት ጀምሬያለሁ። በአንድ በኩል ደግሞ ጠቅሞኛል። የት አግኝቼ ልንገርህ? አንቺ የምትፈልጊው ሰው ሰውን እመጣለሁ ብለኸኝ ነበር። እኔ እኮ አሁንም በፊትም አንተን ብቻ ነው የምፈልገው። ይገርማል። ፍቅር በሬዲዮ ነበር ፊት እየታየ ለመጀመሪያ ጊዜ እያየን ነው። የነገዋ የመጨረሻ የእውነት ቀን ምን ይዛ ትመጣ ይሆን? ልጅ ካርዱን የላክንልሽ እኛ ነን። አዎ፣ የስድስት ወር ልጅ እያለሽ ነው ከማሳደግ ቤት ወስደን ያሳደግንሽ። እስካሁን ስላልነገርንሽ ይቅርታ። ከየት እንደመጣው እንጂ የእናንተ ልጅ እንዳለ እንኳ ቃል አሪዮ ኪዲንግ ሚ ነው? ቆይ እየመጣ ነው። ምኑ ነው የሚመጣው? ማሚ ሚስጥር ልጅ ነው የወለድኩት። ልጅ እኮ ሚስጥር ይኸውልሽ፣ ከዛሬ ነገ እነግርሻለሁ ብለው አይደለም። ደስ ብሎኝ ነው ማለቅ ሰው በእኔ ምክንያት ሳትወልድ ቀረህ እያልኩኝ ከውጭም ወልደህ አምጣ እንዳልልህ ትቀየመኛለህ እያልኩ ልጅ ልጄ ነው። ቴንክስ ሎርድ ጂሰስ። ምንም አይሰማሽ? አረ ምንም አይሰማኝም። እስቲ በደንብ አዳምጪ። የእውነት ቀን ሊያልቅ ጥቂት ያህል ደቂቃዎች ቀርተዋል። አስተያየቶችም ቆመዋል። ተኝተዋል።